መቼም የጉድ አገር ሳይቸግር ውሃ ከማማው የአባይ ልጅ ውሃ ጠማው። የሀገር ልጅ ነኝ ስማኝ ወንድም አለም ስለ ራቡ ማውራት ፖለቲካ አይደለም። በዜማ ሚንገርህ ሲሻው በደብዳቤ በል ሲለው በግጥም ተዋት ትፍረድበት ምናልባት ርቦት ነው ወይ ይዞት ውሃ ጥም። የሥራ ዕድል ጠፍቶ ወጣቱ ድንብሶት ሲቸግረው ደራሽ ባታጎርሰው እንኳን ራበኛ አትበል አይባልም ጭራሽ። አሁን አቃተኝ ሲል ሰው ደክሞት መጠበቅ መድኃኒት አይሆንም ህመምን መደበቅ። ለወጣት ካሰበ አዛውንት ሕፃን ላይ ግፍ በደል ካልበዛ ችግር የለብንም ማንም ቢገዛ። ስራ ባላገኝም ዲግሪን ይዣለሁ ስለዚህ ህገ መንግስቱንም ማንበብ ይችላል። ሳይማር ተምሮ ላገዘኝ ገበሬ ባልገዛለት ሞፈር ለአንድ ወዳችን እንኳን መሆን አቅቶናል ይሄኔ ነው ማፈር። ደግሞ አንተኛው ደግሞ አብረ ስለበላ የወዳጆችን መከራ ታውቃለህ። አንተ ግን ለአንድ ሆድ ታለቀልቃለህ። ምነካ ንገረኝ ቢያንስ መሜን ላውራ ተው አታስጠቁረኝ። ያ ምስጉን እረኛ በጉን የሚያቅልባም የፈለገ ቢሆን ከመንጋዎቹ ጋር እልህ አይጋባም። በጎቹ ተርበው ውሃ ሲጠማቸው በረሃ አይደለም የሚያሰማራቸው። ህመሜን ስናገር ኃጢአተኛ ያልከኝ የቤተ ክርስቲያን ሰው ነኝ እንዳትለኝ በቃ። ደግሞ እናንተን ብሎ የእግዚአብሔር ጠበቃ ጣሪያው ያፈሳል ሲል አይቶት እንደመድፈን አይሆንም መፍትሄ ተናጋሪን ማፈን። አልሆን ብሎት መግፋት የኑሮን አቀበት ኩበት ልቀማት በል ላሞች ባሏሉበት። ይልቅ እንቶ ፈንቶ ቃል ከምታወሩ ትንሽ ራሩለት። ተመካከሩና ለዚህ ምስኪን ወጣት ስራ ፍጠሩለት። እስከዛ ድረስ ግን ወስደ ብታስረኝም አስረ ብትፈታኝም እጆቼን ጠምዝዘ ብታስገድደኝም ገለህ ብትቀብረኝም ምንም ብትለኝም የፈለገ ቢሆን አታሳምነኝም።